እኔ ግን ምንም ሰለማረክ አላለቅስ ይችላል ማለት ግን ፖቴንሻሉ ምንድነው አሁን እድሜ ላሻሽለው አይች በማይንዳችሁ ውስጥ ያለውን ዕቀት እርጅና ፊዚካሊ ለውጣው አይችልም እግዚአብሔር ይመስገን ፕሬዝ ጋድ ግን ሰፈሪንግ እኮ ካኮ ካደረገው ሁሉ ሁሉ ነው እኮ ዋጋ የሚከፍለው ማለት እግዚአብሔር ይመስገን ፕሬዝ ጋድ ስለዚህ ወጭ በደንብ አርጋችሁ ወደ ነፃነታችን ወደ ሁለተኛው አርነታችን ለመግባት ሁሌ እግዚአብሔርን ማወቅ እና መንደት ለእናንተ ተከፍቶልን ማለት እስኪ አንድ ላይ ታች ሮሜ ምዕራፍ 1 ቁጥር 28 ላይ ይላል ይሄ ሮሜ ምዕራፍ 1 ቁጥር 28 ጀምሮ ስለ ረሰበ ወንዶች በወንዶች ለሚጋቡ ሴቶች ሴቶች ለሚጋቡ ለክፉ አይምሮ አሳልፎ ስለዛ በጣም አሁን ሰውን ወኡ መጨረሻው ዘመን ምናን ብለን የምንደነገጥለትን ኃጢያት ሰዎች ለምን እንደሚያደርጉ ወቁ ማለት እሺ ይሄ ከሰዎች ስፔሻል ሆኖ አጋንንት ሰፍሮባቸው አይደለም ከኛ የተለዩ ሰዎች አሉ። አንድ አይነት ሰዎች ናቸው። አረኝ ግን ምንድነው ያለም ለዚህ አይምሮ ተላልፎ የሰጡት 28 ላይ እግዚአብሔርን ማወቅ አይጠቅምም ብለው ስላሰቡ ፕሬዝ ጋድ እግዚአብሔር ማወቅ ምንድነው አይጠቅምም ብለው አሰቡ። ስለዚህ እግዚአብሔርን ማወቅ ከሌለ ሰው ውስጥ አርነት ሊመጣ አይችልም። ወነተኛ ለጻነት ይመጣው ምንድነው ማለት ነው? ወነተን ታውቃላችሁ? ወነተን ምንድነው? ኢየሱስ ክርስቶስ እውነትን ካወቃችሁ እናንተ ባሮች አትሆኑም ነበር። ለማን ባሪያው ነው? እውነትን ካላወቃችሁ ድረስ ባሮች ናችሁ አለው ኢየሱስ። ተናደዱ ማለት ለምን? እውነትን ታውቃላችሁ። እውነት ምንድነው? ናርነት ያወጣችኋል። ስለዚህ ነፃነት ያለው በእውነት ውስጥ ነው። ፕሬዝ ጋድ። ከዚህም በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባው እንዲያደርጉ እግዚአብሔር ለማይረባ አምሮ አሳልፎ ሰጣቸው። አዎ አያችሁ እግዚአብሔርን ማወቅ በሐሳባቸው አይጠቅምም ብለው ስላሰቡ አያችሁ ይሄንን ነው ተባለ። ኢየሱስ ምን አለ? ሮሜ እንትን ዮሐንስ ወንጌል 8:31 እና 34 ነው ብለኝ 8:31 እና 34 ፕሬዝ ጋድ። ኦ እግዚአብሔርን ማወቅ ለኔ ቫልዩ አለው። እግዚአብሔርን ማወቅ ለኔ ህይወት ነው። እግዚአብሔርን ማወቅ ለኔ ብርታት ነው። እግዚአብሔርን ማወቅ ለኔ ፍቅር ነው። እግዚአብሔርን በማወቅ ነው ያንን መወርሰው። እግዚአብሔርን ማወቅ ማለት እኮ አብ ወልድ መንፈስ ቅዱስ ተቀምጧል በ66ቱ አማናን ነው አይደለም? የእሱን ህይወት አንተ ጋር እንዲጋባ ማድረግ ማለት የሚጋባው እውቀት ማለት እሱ ጋር ፍቅር ካለ አንተ ጋር እንዲኖር ማለት ማወቅ የሚለው ልክ ቤተሰቦቻችን ውስጥ አውቀለው የምናደርገው ያ ማለት ኢምፓርቴሽን ያለው እውቀት ማለት ያ ፋሚሊ አንተ ውስጥ የሚያጋባው በአንተ ቋንቋ በአንተ ስሜት ላይ የሚጋባው እውቀት ነው። ስለዚህ እግዚአብሔር ማወቅ ማለት ይሄ ነው እንጂ ማለት ነው ኢየሱስ በሆነ 2000 ዘመን ላይ መጥቶ ምድር ላይ ተሰቅሏል የሚለው እውቀት አይደለም ማለት ከዛ አይደለም አንተ ህይወት ላይ የሚተገበር የሚጋባ አንድ አይነት የቤተሰባዊነት ዕውቀት ማለት እሱ ዘንድ ያለው ነገር አንተ ሲገኝ እግዚአብሔር ታውቃለህ ይባላል። ስለዚህ እግዚአብሔር ኢየሱስ በዛሬ 2000 ዓመት መጥቶ ሞቷል እንዲያ መጥቷል 12 ትልቅም ዘመን ነው ብለህ አውቀህ ዛሬ የምትኖርበት ዕውቀት ያለው ከሆነ የምታውቀው ነገር ይላ ነው ትክክለኛ እግዚአብሔር አወቀው የሚለው የምትኖረው ህይወት ነው። በመንፈስ ዓለም ላይ አወቀው የሚባለው ምን የምታደርገው ነው? አሁን የምትራመድበት በኑሮ ላይ በሀገር ላይ ስለ ቤተሰብ ስለሆነ እኔንም ብለህ የምታስበው ሰብ ምን ይባላል? ያ እውቀት ይባላል። ለምሳሌ እኔ ስለ ኮምፒውተር አውቃለሁ፣ ግን ይሄ እውቀቴ ሊሰራ አይችልም። አልተማርኩ ኮምፒውተር የሆነ ኪቦርድ ያለው ሶፍትዌር ሃርድዌር ምናምን ይችላለሁ። ይህን ስል አዋቂ ግን አድርግ ብባል ምንም ነገር ማውቅ የለም። አወቀ የሚባለው ግን ምንድን ነው? የሚፈጥረው የሚሰራው የሚጠቀመው ሰውዬ ያኛው ያውቃል ይባላል። ስለዚህ ዛሬም ብዙ ሰዎች የሚያውቁት እንደዚህ ነው፣ እንደ ኮምፒውተር ሃርድዌር ሶፍትዌር ማለት ነው እንጂ ሲታዩ ምንም ነገር የለም ማለት ነው። የተጋባ በእነሱ ላይ የሚሰራ የሚደረግ አቅም ያለው ነገር የለም ማለት ነው። ግን አይምሯቸው የሚሰራው ሌላ ነገር ነው ማለት ነው። ዛሬም እግዚአብሔር ማወቅ ማለት አንተ ህይወት ላይ ያውቀት በትክክል ምን ያደርጋል ማለት ነው። እሱ እንደተመለሰ እንዲሁ በምድር አንተም ነው ምንም ችግር የለም ተሲም አንድ አይነት ኮፒ ማለት ነው።
ምንም ለየማት ሃሌሉያ ፕሬዘ ስለዚህ አይምሯችን ወደዚህ ደረጃ እንዲመጣ ምንድነው ማጥረው ሰዎች እግዚአብሔርን ማወቅ ሲባል አያችሁት ጨረቃን ፈጥሯል ፀሐይን ፈጥሯል ሳይንስም ያምንላል ማንንም ሰው ይምትግል ለማት ግን እግዚአብሔር እንደማጥምታቀው አይደለ አሁን ሲኖር ያውቀት የለም አይሰራም አይደል እንዴ አሁን ነባርኩን ትምርት ቤት ሄደ ይመለሳል መጣሉ ማለት ግን ትምርት ገና አላወቁ ጻፍት በለው 20 ምትለው አያቀጥ ምንድን ይላፈጥባል ማለት አራት አመት ልጅ አለማት አምስት አመት ልጅ አያቀም ገና ሄዶ ወጣን እንጂ ገና ማውቀ አልጀመረም ማውቀ ሲጀምር ግን ምን ያደርጋል ማለት ፍሬ አለው ያነባል አይታችኋል አንዳንድ ልጆች በጣም ቻውቆ ከዛ ወደ መንገድ ስትዛቸው ማመው ጀምራለሁ ብስኩት ማለት ጀምራለሁ ማለት ያን የማያውቁትን ዓለም አይናቸው ይከፈታል ማለት ስለዚህ ዛሬ እውቀት አይነህን ምን ያደርጋል ማለት ይገልጣል ማለት ራሳ ቻላ ፓሳናባ እስኪ እውቀት በሉ እስኪ አይኔን ይገልጣል በሉ ሃሌሉያ ስለዚህ ይሄንን መንገድ ይሄንን ልብ ይሄንን መንፈስ በደንብ አርገን አይምሯችን ለኛ ጥቅም እስኪሰራ ድረስ ነፃ መሆን አለባችሁ ማለት ግን ዛሬ ማይንዳችን ለሆነ ነገር አይምሯችን ለሆነ ነገር ምርኮኛ ሆኖ ግን እንዴት ለኛ ይሰራል ስለዚህ ከዚህ ምርኮኝነት ሐሳብ ነፃ እስራኤል ግብጽ ላይ ምርኮኛ ያለ ሰው እንዴው መንገራችሁ ምርኮኛ ውስጥ ያለ ሰው ከሱ በላይ ሌላ ሰው መናገር አለበት ለዚህ ነው እንግዲህ እስራኤል ምርኮኛ በነበረበት ጊዜ ነፃው ጭን ተላከላቸው ተደባዳቢን ተላከላቸው ለምሳሌ ፍሬ ደግሞ ማሰብ አይችልም ሌላ ተ ስለሱ በራሱ ፍሬ በራሱ ማይንድ ራሱ ሊሰራ አይችልም በሙሴ ማይንድ ነበር የሚሰራው ማለት ስለዚህ ሙሴ ሄዶ ለነሱ ነው ወክሎ እነሱ ነው ወክሎ ፈርዖን ጋር ደባደባል ማለት እነሱ ፈጽሞ ያሰቦች ነው በሰከንድ ዛሬ ደስታሉ ቀጥሎ አዘም ውስጥ ይገባሉ ማለት ስለዚህ ዛሬ ምርኮኛ አይምሯለው ሰው ሁሌ ምን አማተሩ ሰንበድ ለጻውጭ ጸልይል ማልደል ውጊያ በኢየሱስ ምን አልማት ሻታ ካራቦስ አለ ደስታን ይወስድብ የለም ሰላም አንተ ጋር ነው ድል አንተ ጋር ነው ሃሌሉያ እርግጠኛ ነኝ ባሪያ በነበርበት ጊዜ እኮ እሱ ሞቶ ተዋግቶ ምን አርጎናል ነጻውቶናል አሁን ፍሪደምን አንተ ነህ ኢንጆይ ማድረግ አለብህ ማለት ግን እግዚአብሔር አባት ትንሽ ከፈርዖን ካራቃቸው በኋላ በሙሳል መራቸው ቁጭ አረገና አገባቸው ነው የሚለው በሲና ያ ማለት ቃል ኪዳን ነገራቸው አሁን ኢነሪትን ውርስም ተወርሰው በሆነ ሰንበዲ ኃይል አይደለም አሁን ያወጣው ምንድነው ከዛ ፕሬሸር ከዛ ነፃ ከዛ ተገዥነት ለራስ በማትወሰንበት ቦታ ላይ ያለ ስለነፃነት ሊሆነ አይስ እዛን ጊዜ ገዥውን ነው ፋይት ማረጋለ ከዛ ካንተ ላይ ገዥውን አውጣና አሁን ደሞ እኔ ጋነ አሁን ፍሪደምን መተት አለበት ከናን የምትባል ምድር እኔ አምላክ እግዚአብሔር ነኝ አባት ነኝ እኔ የአብርሃም አባት ነኝ የይስሐቅ አባት ነኝ መልካም አባት ነኝ አበላሃለሁ አጠጣሃለሁ ርስት አሁን ዋጣ ይንን ቃል ለዚህ ነው እግዚአብሔር ቃል ኪዳን መስጠት ጀመረ ማለት ወርዱን በልብ ውስጥ ማስገባት ጀመረ ማለት ጌታ ይመስክ ለዚህ አንዳንድ ሰዎች ይሁን ሱፐር ሰው መጠብቁ ሰዎች ካላችሁ ተሳስተታችኋል ካንተ በላይ ሱፐር ሰው የለም ለራስህ ምንም ነገር የለም ስለዚህ ለራስህ አንተ በቂ ጀግና ነህ አሁን ይንን ቃል ወሰደውና ለራስ አደርገው ማለት ሃሌሉያ እና ችግርን ደግሞ ፋይት ማድረግ አለበት ከትልቅ ነገር አለም ጥቂት ከሚባሉ ነገሮች ህይወቴ ላይ አንተን እኔን በየሰዓቱ በደም በየሰዓቱ እኔ ህይወቴ ላይ የሚገዙ ሐሳቦች ብሬክ ማድረግ አለብኝ የምፈልገውን ነገር መናገር አለብኝ የምፈልገውን ነገር መስታል አለብኝ የምፈልገውን ነገር ሰውነቴን ሰሚት አለ አስገዝች ለሆነት ማስገዝ አለብኝ ለደስታ ማስገዝ አለብኝ ለፍቅር ማስገዝ አለብኝ ለመልካም አንደበቴ ራሱ ለኔ መጥቀም አለበት ክፉ ወሬ ማውራት የለበትም ፌስቡክ ችግር ካለብሱ መተው አለብን ሁላችንም ሊጠቅመን የሚችለው ነገሮች ሁሉ ራስንኛን ገሶን ከሚዘነ ግዚዮቻችን ከሚወስዱ ነገሮች ሁሉ ዴሊቨር መሆን አለበት ከዛ ራሳችንን ነፃ ማውጣት ጀምር በራስ ላይ ማስተር ስቶን ከዛ የምትፈልገውን ነገር ላይ ፎከስ ማድረግ ጀምራለህ ማይንዳችን ሁለት ነገር ሊያገለግል አይችልም እሺ ፕሬዝ ጋድ አሁን ፕሬዝ ዘ ሎርድ ሃሌሉያ እግዚአብሔር መልካም ነው ኡ ፕሬዝ ጋድ ኢሳይያስ እንደዚህ ላይ ኢሳይያስ መጽሐፍ ላይ 31 34 እና አንብብልኝ ይቅርታ ዮሐንስ ወንጌል 8 ፓወርፉል ቲቺንግ ምን ማለት እሺ እግዚአብሔርስ የኔ አይምሮ በስኩ የኔ ለኔ ተፈጥሯል ለኔ ይገዛ ሃሌሉያ ሶፕራ ዳሻናማስ መሳቅ ይችላል በዚህ ሰዓት መስጠት ይችላል በደም ምፈልገው ነገር በትክክል ማድረግ ይችላል አሜን እንደ እብዳት ምሩማት
በራሳቸው ሌላ አካል አለ በቃ ለምግብ አትገዙ ለመጠጥ አትገዙ ለሴክሹዋል ላይፍ አትገዙ ለግሪ ለስጋችሁ አይግዝ ምንም ነገር እንዲገዛችሁ አያስፈልግም እናንተ ከምንም ነገር በላይ ስለሆንክ አሜን ለሐዘን ለፍራት አትገዙ ፕሮይ ለወሬ አትገዙ በቃ እናንተ ከዚህ ነገር ሁሉ ምንድነው በላይ ናችሁ አንተን ስር የሚያደርግ ሐሳብ ካለ በደም ዲል አርገው አሁን ውጊያው ውጭ አይደለም ያለው እሺ ሙሰዎች በበራቸው ላይ ደም ይቀባሉ ምናም እሱ አይደለም አሁን በርህን አልፎ ሰይጣን እዚህ ቸርች አትግባ ብለን አንቀውም 40 ሜትርም ባይሄድም ችግር የለም እስካል ሰማው ነው ድረስ ምንም ችግር የለም አጥ የኔን ማይንድ እስካል ሰጠው ድረስ እዚህ ምድር ላይ የመኖር የመንቀሳቀስ መብት አለ ፕሬዝ ጋድ ችግር የለም እሱ መኖር አለም ችግሩ ማለት ጌታ ይመስገን ግን በኔ ህይወት ላይ ምንም ድርሻ የለው ለዚህ ለሰይጣን እድል ፈንታ ስትስ ነው የተባለ አንተ ዓለም ላይ እና አንተ አይምሮ ባንተ ህይወት ላይ ስፍራን እንዳያገኝ መቋቋም ነው ያስፈልጋል እንጂ ጠራርጉ ማባረር አይደለም ማለት Praise God. ጌታቸው አላና ሰዎች ድሮ አባቶቻችን ያሰሩ ወደ ጥልቁ ሰደው እኛ ምንቃወሙ ሄጣን እናጣ ነበር ማለት ግን እነቱ አይደለም የትም አይደም ልንገራችሁ ካንተ አባራለ እንጂ ችግር የለም እዚህ ጋር አለ በደም በዙራችን በደም ባለ እሱ መኖር ምንም ለውጥ አያመጣም ምንም ነገር እግዚአብሔር ምንም ነገር ግን በሚስታችን ላይ ወይም በቢዝነሳችን ላይ ባለቃቂ ላይ ይሰራ ነገር ነው ጌታ ነው ክፉን ተቋሙ ካንተ በቃ አንተ አልፈልግም ካንተ በቃ አለ እስኪ አልፈልግም ፕሬዝ ጋድ ስለዚህ ግን ምንድነው አንተ ውስጥ ምርኮኛ ያደረገበትን ሲስተሞች እነዚህ ባህሪዎችን ሮንግ ባህሪዎችን ፕራክቲሶችን ዲል ማድረግ አለብን እኛ ነው ማለት አይደል እንዴ እስኪ አንብልኝ ያላቸው በትምርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ እውነትንም ታውቃላችሁ እውነት ነጻ ያወጣችኋል አሜን ቁጥር 34 ኢየሱስም እንዲህ ሲል መለሰላቸው 34 እንዲህ ሲል መለሰላቸው እውነት እላችኋለሁ ኃጢአት የሚያደርግ ያጠፋል ኃጢአት የሚያደርግ ምንድነው ስለዚህ እኔን ካላወቃችሁ አያችሁ የምታደርጉት ምንድነው ኃጢአት ነው ኃጢአት ምለው ያ ነገሮች አይደሉ ማለት እግዚአብሔር ላንተና ለኔ ያላሰበው ፕላን ማለት ያንን ማለት ሀዘን ኃጢአት ምባለው ማለት በሽታ ኃጢአት ኃጢአት ምባለው ሰው እግዚአብሔር ለሰው ያላሰበው ፍጻሜ ማለት እሺ እንድትኖር አልፈቅደው ነገር ማለት ኃጢአት ማለት ሰው የተሰራለት መንገድ ጎዳና መስያል ማለት ሲሰጥ ማለት በጤነት ተፈጥሮ በምን ነው ሚዘማርክ ማለት ነው አይደል እግዚአብሔር ያስቀመጠልን ፕላኖችና መንገዶች ታርጌት ሳንመታ ማለት ሚስ እናርግ ማለት ለደስታ ተፈጥሮ ላዘን ስንኖር በኃጢአት ስንኖር ይባላል ማለት ፕሬዝ ጋድ አሜን ኃጢአት እግዚአብሔር የሚጎዳ ነገር አይደለም ኃጢአት ምንድነው እኔ እናንተን የሚጎዳ ነገር ነው እግዚአብሔር ከራሱ ተነስተው አንዳች ነገር አያነገርም ኃጢአታችሁ መቀመጫ ሰጠኝ ወጋኝ ነኝ አቃጠለኝ ብሎ አረለ መጣማት ያዳረንም ስለሚወደን ብቻ ነው በኃጢአት መሞት ስለሌለብ ብቻ ነው ሃይማኖት እንደሚለው እግዚአብሔር ነው የሰው ኃጢአት በዛበት ምድር ላይ ክፉ ነገር በዛ አሳዘነው በቃ እሱ ፈቃድ አልቻለም ስዚ ወጣ በቃ ምናም ብሎ አታስተውል እግዚአብሔር ካልቻለማ ገና ትምህርት ያስፈልጋል ማለት መማራ ማለት አይደለም እግዚአብሔር አንቀጭ ነገር የሚያደርገው ልጆቹ ስለሆነ ነው ስለሚወደን ነው አንተ በራስ ዓለማት ስትስተገር ማይደል ስለዚህ ያዳን ህይወት ውስጥ ያ ህይወት ኃጢአት የለበትም ወይም ህይወትህን አብዩዝ አታደርግበት የእግዚአብሔር ህይወት አለ አንተን ተጠቅማለህ ሰሚህንም ተጠቅማለህ ህይወትን ተጠቅማለህ ትዳርን ተጠቅማለህ እግዚአብሔር ማወቅ ያለበት ሰው የትኛውን ቦታ ላይ የለማት ምጭ ነው ብለሲንግ ነው አሜን በቀጥኛው ቦታ ላይ ብትይዱት ልክ እንደውሃ እንደ ውሃ ነው ማለት ስለዚህ ህይወት ሰጪ ነው ማለት የሞተን ነገር መቀስቀስ ይችላል ደስታን ይሰጣል ፍቅር ይሰጣል ታማኝነት ይሰጣል ያለው ሂሊንግ ይሰጣል በቃ መልካም ነገር መስጠቱ አይቀርም ማለት ለምን ሰው ያለው ነገር ምንም ያደርገው ስለዚህ አንድ ሰው ደግሞ ውስጡ ላይ የዚህ ዓለም ውቀት ካለ ልክ እንደምንጭ ነው ሰው ያለው ነው የሚሰጠው ስለዚህ ያው ክፉ ነገር ምን ያደርጋል ማለት በጽፈቱ በሲስተሙ በምንም ያስክ ያው ግሪዱ ነው ሰልፍ ወዳጅነት የራስ ወዳጅነት ያረጋል ማለት ስለዚህ ዛሬ
እግዚአብሔር ማወቅ ወይ ደሞ እግዚአብሔርን በትክክለኛ መረዳት ወደ አንተ ሲመጣ ይሄ ለሰው ብለ ትራሬን ላስተካክል አገልግሎቴን ላስተካክል ብለ የምታመጣው የስም አይደለም ማለት ኔቸር ኑሮ ሆኖ ማለት ህይወት ነው ማለት ከዚህ ውጭ ብትሆነ አትችልም። ይሄ ለእንትና አይጠቅምኛ አይደለም ማለት በቃ ናቹራል ህይወት ማለት ነው። ዝም ብለህ የምትኖር ህይወት ካሰብከው ያን ነገር ነው ማለት አሜን። መውደድ ለአንተ ትግል አይደለም፣ መስጠት ለአንተ ትግል አይደለም፣ መታዘዝ ለአንተ ትግል አይደለም፣ ምህረት ለአንተ ትግል ጀስት በቃ ኑሮ ነው ማለትና ዛሬ ምድራችንን ወይ ዓለምን ለመለወጥ የመጀመሪያ መለወጥ ያለበት ማን ነው ማለት ነው? አንተና እኔ ነው። ስለምድር ለውጥ ካሰባችሁ ሰንበድን ከእናንተ ወጣ ታስቡ ራስን ጀምር። አንተ የምድር አንዱ ማለት ነው። ጌታ ይመስገን። አንተ ራስ ዛሬ ኢንፍሉዌንስ የምታደርገው ሰው ቢጠጣ ከብዙ ሰው በላይ ብዙ ሰው ኢንፍሉዌንስ እያደረገ ነው። ስለዚህ አንተ ራስን አካባቢን ከለወጥ ከጀመርክ ከባድ ለውጥ አለ ማለት ነው። ደግሞ ለውጦች የሚጋቡ ናቸው ማለት አንተ ውስጥ ያለውን ነገር ሰው በደንብ አድርጎ ምን አረ ይይዟል ማለት አይደል? አሜን። ሰው ፓወርፉል ፕሬዝ ጋድ እጅግ ትልቅ ተጽዕኖ ፈጣሪ ነው ማለት ግን ማይንድክ ዛሬ ያንተ ሐሳብ ለማን ነው የተማረከው? ለማን እየሰራ ነው ማለት እግዚአብሔር ለህጠር መልካም ቀጥ ማለት ፕሬዝ ጋድ መሆን አለበት ማለት ሌላ ሰው አለማወቅ እንዴት ዲስትራክሽንስ እንዳያስገባው እንደሚችል ፓወርፉል ላሳያቸው መዝሙር 82 ቁጥር 5 ላይ Praise God. Oh, praise God. Mar zaglasi damos. Hallelujah. ይህ በሄብሮን የእምነት ህይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ ጸጋ ጽድቅ መለኮታዊ ፈውስ መንፈሳዊ እድገትና ሌሎችን በቤተክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺ ህንጻ 50 ሜትር ገባ ብሎ ሄብሮን የእምነት ህይወት ቤተክርስቲያን። መዝሙር 82 ቁጥር 5 ስለዚህ ምርኮኛ ማይንድ ይሁን ሳቋርጥ ብዙ ሐሳቦች ባይምሮችን ለኛ ላይ የተፈራረቁ የትኛውን ነገር መስራት እንችላለን? ለምን ያለ ማይንድ ናቹራል ዓለሙን ማንቀሳቀስ አንችልም። ፍርአት በቢዝነሳችን ላይ የተለያየ ነገር እና ይሄ ከእንደጋ ደግሞ ዘዳግ ይሄን ትምርት ከተማራችሁ እጥኛ ላይ በጣም በላይፍ ማስተር ታረጋላችሁ። አሜን። ፕሬዝ ጋድ። ሰይጣን ደግሞ ትልቁ ነገር መቆጣጠር የሚፈልገው ይሄኛው ማይንዳችን። ለምን መልካም የሆኑ ነገሮች ሁሉ ዝም ብለው አየለ እንዲቀሩ ማለት እናንተ ደግሞ ዛሬ እነዚህን ሐሳቦች እስኪ አንብላችሁ። ፕሬዝ ጋድ። ዕውቀትም ማስተዋልም የላቸው ዕውቀትም ማስተዋልም የላቸው። ስሙ ወይንም መጀመረው ዕውቀትም ምንድነው ማስተዋልም የላቸው። በጨለማ ውስጥ ወዲ ወዲ አይመላለሳሉ። በጨለማ ውስጥ ማለት ባለማወቅ ውስጥ ወዳና ወዳ ምን አለ ይመላለሳሉ። የምድር መሰረቶች ሁሉ ተናወጡ። የምድር መሰረቶች ሁሉ ተናወጡ። 82 ከ5 ጀምሮ ዕውቀትም ማስተዋልም የላቸው። እስከ መጨረሻም በልን ዕውቀትም ማስተዋልም የላቸው። ባለማወቅ ውስጥ ወዲና ወዲያ ይመላለሳሉ። የምድር መሰረቶች ሁሉ ተናወጡ። እኔም እናንተ አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አልኩ። ነገር ግን እንደማንኛውም ሰው ትሞታላችሁ፣ እንደማንኛውም ገዢ ትወድቃላችሁ። አያችሁት? እግዚአብሔር የሚያቆም እንደነው እናንተ አማልክቶች ናችሁ፣ የእግዚአብሔር ባህሪ ያለባችሁ ናችሁ። ነገር ግን ባለማወቅና በጨለማ ስለምትኖሩ እንደማንኛውም ሰው ትሞታላችሁ፣ እንደማንኛውም መቋነት ምን ታደርጋላችሁ ትወድቃላችሁ። ይሄ ሁሉ የመጣባችሁ ሁሉ ዘንድ ማስተዋል የለም ያለውን ነገር አላወቀም። ባለ ፖቴንሻል እና አቅም ሮንግ ነገር ስለምታወቅ በህይወት ላይ ዲስትራክሽን ባይ ይሄን ከፍል ተከፈለጋችሁ በሁለተኛ ጴጥሮስ ምዕራፍ 1 ላይ ለህይወትና እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ እንድናገኝ ምን ሰጠናል የመለኮትን ባህሪ ምን አደረገን ያ ነው የሚያስፈልግህ ነገሮች ሁሉ እንድታገኝ የሚያደርገ የተጠባሪ ነው። የመለኮቱን ባህሪ ምን አርጓል አካፍሏል።
ስለዚህ እግዚአብሔር መስከረ እናንተን እንድንኖር ተፈልገው በመለኮት ሌቭል ነው ማለት በዲቫይን ኔቸር በመለኮት ኔቸር እንድንኖር ተፈልገው ማለት ግን ሰዎች ይሄንን ካላቸው ነገር ካለማወቅ የተነሳ ተላይተዋል ስለዚህ ነው መጻፍ ድለ ህዝቤ ዕውቀትን ከማጣት የተነሳ ጠፍቷል ሁሉንም ላይፍ ገዢ ምናደርግ ምን በዛበት ነገሮች ሁሉ ስላጣን አይመሯችን ሌላ ነገር ተገስቷል ማለት ስለዚህ ይሄንን ነገር አሁን በመርቃትና በሆነ ነገር ብንለውጥና ብናረክ በጣም ብዙ ነገር እናመጣ ነበር ግን እግዚአብሔር መስከረ ሁላችን ወደድንም ጠላንም በዚህ ምድር ላይ ስትፈጠር በዚህ ምድር ላይ አንድ ቦታ አለ አንተ ኢንፍሉዌንስ ወይ ተጽዕኖ ፈጣሪ አድርጎ ፈጥሯል ስለዚህ ጥሩም ሰው በእግዚአብሔርም ይሁን ከእግዚአብሔር ውጭ በዚህ ምድር ላይ አንድ ሰው ትልቅ ፓወር አለው የፈለገው ማለት እግዚአብሔር ስላለ ብቻ ነው አልተባለ ማንም አንተ ሰው በመሆኑ ምክንያት የፈለከው በዚህ ምድር ላይ ተጽዕኖ ትፈጥራለህ ማለት የመግደልም ተጽዕኖ ታመጣለህ ህይወት የሚሰጥ ተጽዕኖ ታመጣለህ ስለዚህ ምድራችን ላይ አሁን የምታዩን እቺ ፕላኔቷ ሁሉ የምታዩን መልክና ቅርጽ ለማምጣት የተጎደለችው ምንድነው ሰዎች አውቶሪቲ ስላላቸው የሚያስቡትን ነገር አስበው አድርገው የሚፈልጉትን መልክ ማምጣት ይችላል ድህነቱንም ጉስቁልናውንም ጦሩንም ችግሩን ማምጣት የሚችሉት ሰዎች አውቶሪቲ ነው ሰዎች ስልጣን ነው ማለት ስለዚህ እግዚአብሔር አባት ሁላችንን ይሄንን ማይንዳችንን ለዚህ መልካም ለሆነው ትሩዝ እና እውነት ካስገባን ለምን ታዘዘለት ለጽድቅ ትምርት ስለታዘዝን ወደ ህይወት ለሚያደርሰው ምን አረጋ ተገዥናቸው አለ ተባለው ስለዚህ ይሄንን አይምሯችንን ለእግዚአብሔር እውነት ብናስማርክ በመኖርበት ዘመኖች ሁሉ በገባንበት ሁሉ ህይወት ሰጪ ሰዎች ትሆናላችሁ ሁለተኛው አዳም ምን ሆነ የሚለው ህይወት ሰጪ ያን መንፈስ ሆነ አንተና እኔም ህይወት ሰጪ ነው አለ ህይወት ሰጪ ሆነው ከተመጣው ከተነሳው ቃል ማለት ነው እኔ የምስጣችሁ ቃል ምንድነው መንፈስና ህይወት ስለዚህ በየትኛውም ቦታ ላይ አንተ ቢዝነስ ላይ ትዳር ላይ ላይፍ አለ ሰዎች ደስ ይሰኛሉ የነካ ሁሉ ለዚህ ጻድቅ ምድር ላይ ሲነግስ እልልታ ይመጣ ለምን አንተ ውስጥ ሀዘን ሊመጣ የምትያካፍለው መንፈስ ፍሪደም ራሱ እንሰሳ ራሱ ጻድቅ ሲመራውና ክፉ ሲመራው ራሱ ሃሌሉያ ስለዚህ ዛሬ ጌታ ይመስገን ውስጣችን ደስ ብሎ መኖር እንችል ይሄንን ማወቅ በጣም ያስፈልጋል ስለዚህ ሰዎች ምርኮኛ ከሆኑ ማይንዳቸው በትክክል ለነሱ መጠቀም ካልቻሉ ፈጽሞ ወደሚቀጥለው መልካም ሆነው መብዛትና መስፋት ወደሚለው መንገድ ውስጥ ሊሻገሩ ለምን የነሱ ነገር ለነሱ ማሰብ አይችልም ስለዚህ ይሄ ደስታ ይሄ ኮንፊደንስ ይሄ ልማት ይሄ መከናወን ውስጣቸው ፊል ያደርጉት አይችልም ምናልባት ለስሜት ደረጃ ደስ ይላቸው ይችላል ግን ይዞት ሊቆዩ አይችሉም ማለት ስለዚህ ይሄ ከተገዥነት ማይንድ ነው አሁን የመጀመሪያው ነገር ልንገራቸው ሰው ከተገዥነት ወይ ደግሞ ከመርኮኛነት ማይንድ ነፃ ለመውጣት የመጀመሪያው ነገር ችን ማወቅ አለበት ማለት አሁን ዛሬ ማን እንደሆንክ ማወቅ አለበት አሁን ዛሬ ማን አንተ ነገር አለ አሁን ዛሬ ማን ነህ ሁሌን ሰው ምርኮኛ የሚያደርግ ማንነቱን ካለማወቅ ማን ዛሬ ማን ብሎ ራሱን የሚጠራበት ነገር ዕውቀት ለአንድ ነገር ራሱን ባሪ አድርጎ ሊሰጥ ያስገድደዋል ማለት ዛሬ ግን አሁን አንተ ማን ነህ እስኪ ዛሬ እኔ ማን ነኝ ብለህ እስኪ አዎ እቺ ነገር ስማት ማለት አሁን እግዚአብሔር የሚያቀር ዛሬ እኔ ማን ነኝ ስትል አንተን በመታቀበት ሰው በሚያቀውቀት ሳይሆን እግዚአብሔር አንተን በሚያቀበት ዕውቀት አንተ ዛሬ ማን ነህ በገላትያ 5 ላይ ነፃ ይወጣ ፍሪደም ውስጥ ይው እውነተኛ ነፃነት ውስጥ የገባ ሰው ነህ አንተ ገላትያ 5 ላይ እንግዲህ በነፃነት እንድንኖር ክርስቶስ ምን አደረገ ነፃ አውጥቷል ስለዚህ ይሄንን ዕውቀት መጀመር ያዝማት ስለዚህ ነፃ ነኝ ፍሪደምን መጀመር ያዝማት ነፃ ወጣው ደግሞ በመርቀት አይደለም አሳያቸው አለማት ነፃ ወጣ ተብሎ አው ተብሎ መዝሙር አይደለም በትክክለኛው ዋጋ ተከፍሎበት ማለት ስለዚህ አሁን ዛሬ እግዚአብሔር የሚያቀም እንደው ገላትያ ምዕራፍ 5 አንድ ላይ ገና ብለ ማለት ማርዳ ጋዳቫ ሺባዳ ፕሬዝ ጋድ ሃሌሉያ ሃሌሉያ እስኪ በነፃነት እንድኖር በለስኪ ክርስቶስ ነፃ አውጥቶኛል የነፃነት አስተሳሰብ አለኝ በማንኛውም ነገር ነፃ አውጥቻለሁ አሜን ነፃ አውጣቻለሁ ፕሬዝ ጋድ ሃሌ ከዛ ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው አሜን ስለዚህ ጸንታችሁ ቁሙ
ዳግመኛ በባርነት ቀንበር አትጠመዱ። አሜን። ዳግመኛ በባርነት ቀንበር ምንድን ነው? አትጠመዱ። ስለዚህ አሁን ነፃ ሊያወረጋ የሚችለው የመጀመሪያው ዛሬ አንተ የሆንከውን አሁን ያለብን ሱስ፣ አሁን ያለብን ተለያየ ችግሮችን ከመዋሰብ እነሱ ይያሉ። አሁን ክርስቶስን ስታመን በክርስቶስ ዓለም ላይ ተዋብረ ያገኘውን ነፃነት በደንባስ ከዛ እነሱ ማውራት ሲጀምር ፍሬም ይመጣል ማለት ነው። ጌታ ይመስገን። ስለ ጥቂት ሚስቴክ ብታስብ ያን ነገሮቹን ካሰብካቸው ሌሎች ነገሮች ላሉ ማለት ነው። ዛሬ ሰውሽ ልክ እንደዚህ ነው። ጥቂቷን ነገር እናንተ ለራሳችሁ በጥቅኛ ፎርጊቭ የማታደርጉ ሆነ ለምን? እግዚአብሔር ማሃሪ አምላክ መሆኑን ራሱን የገለጠልን እምነታችን በመህረቱ በታማኝነቱ ምንድነው? በመህረቱ ምንድነው ያደረገው? እንድንታመን። ስለዚህ ሁሉ ጊዜ ሮንግ ነገር ጠን በሱ ደም ታጠን ወደ ፐርፌክሽን እንድንገባ ነው የሚያስበው እንጂ ሚስቴክ ላይ ስታክ እንታደርጉ አያስፈልግም ማለት ነው። ስለዚህ አሁን ባለማወቅ ምክንያት ብዙ ነገሮች ሉዝ እናደርግ እንችላለን። ግን ባይብል እንደሚለው በቀረው ስለሚል አሁን ከነቀን በኋላ ለማይገባን ነገር አታችን ምንድነው አሳልፈ ትልቅ ሚስቴክስ ብንኖር እንኳን አሁን ግዚ ያለ ለት አልሆንከም ነገሩን መቀየር የምችልበት ግዚ በነቃቀ በመቶ አመትም ንቃ በ30 አመት ንቃ መቀየር የምችልበት ድዳል ማለት አሜን ለት የምትሆንበት ነገር የለም እውነት ወራለ ግዚ ተንከሳቀስ ማለት አሁንም ዛሬ ምላችሁ በክርስቶስ ኢየሱስ በነጻነት እንድትኖሩ ነጻ የወጣችሁ ሰዎች ናችሁ በባርነት ስላለ እንዴት ነው ነፃ ወጣው? ሮሜ ምዕራፍ 6 ላይ እናንተ ከሱ ጋር ሞታችሁ ተነስተታችኋል ለኃጢአት እንዳይገዛችሁ ሮሜ ምዕራፍ 1 ላይ ፕሬዝ ጋድ ሃሌሉያ ማርታ ካዳሽ ዘፖር ያራበሽ ሮሜ ምዕራፍ 6 ከቁጥር 1 ጀምራለሁን ክፍል ብታነብልን በጣም ፓወርፉል ነገር አለ። ሮሜ ምዕራፍ 6 ቁጥር 1 ካን ጀምሩስሙት እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ስለዚህ ክርስቶስ በአብ ከሞት እንደተነሳ እኛ ምን ባልባል ሲወድ ነው በጥምቀት ሞት ከርሱ ጋር ተቀበረ። በሞት ሞት ከርሱ ጋር ተባበረ። በትንሣኤ ደግሞ በርግ ከርሱ ጋር ተባበረ። እንግዲህ ያ ተባረባሮች እንዳንሆን ያ ሰውነት እንዲሻ አሮጌ ሰዋችን ከርሱ ጋር እንደተሰቀለ እናውቃለን። አሮጌ የሞት ኃጢአት ነጻው የሞት ምንድነው ስለዚህ ግን ጉልላታችሁን ካሳባችሁ ይሄናንተ አይጠቅማችሁ። ፕሬዝ ጋድ። ስለዚህ ሰዎች በዚህ ሁኔታ ውስጥ ካልሆኑ የእስራኤል ሰዎችን ያላችሁ ተዚላችኋል። በካራል በመርኮኛ ማይንድ ውስጥ ያለ ሰው ሁሉ ጊዜ የሚያደርገው ታይሙን ነው ዌስት የሚያደርገው። 40 አመት ብዙ አመት ለዚህ ዘመኖቻቸው በከንቱ አለቀ። ያ ሁሉ ስብከት ያ ሁሉ መገለጥ ነፃ አወጣቸው። ለዚህ ነው እንግዲህ በወይን ጠጅ መስከር ግዜን ማባከን በዚህ ካርናል ሆነ ተራ ሆነ ማይንድ የሚኖሩ ሰዎች ስታቸው ሁሌ የሚያጠፉት ምናቸው ነው ግዚያቸው የሚለውጥ ሁሉ ብዙ አመት ፍሬያማ የሚሆኑበት በብዙ ፍሬ የሚያፈሩበትን ነገር ላይ ፈጽሞ በተለያየ ሱስ በተለያየ ተገዥነት ስለ ስለሚቀመጡ ታይም እንኳን እንደዚህ የሚያልፍባቸው አያውቁ። ለምን? ራሱ ያ ችግር ለዛ ነገር ባሪያ ስለሚያደርጋቸው ለብዙ አመት ተደብቆ ብዙ ታይሞችን አርከው የሆነ ታይም ላይ ሲመጡ ምንም ማድረግ የማይችሉበት ደረጃ ደርሰው ይችላሉ ማለት ነው። ለዚህ ነው ዘመኖቻቸው በከንቱ ኢንጆይ ማድረግ ሲገባቸው ብዙ ፍሬ ፈርተው ህይወታቸውን መኖር ሲገባቸው ዘመናቸው በከንቱ በችኮላ እንደዚሁ አለቀባቸው። ያ ብዙ ፍሬ ብዙ ላይፍን ኢንጆይ ማድረግ የሚገባቸው
ለዚህ ነው እንግዲህ በወይን ጠጅ ምንድነው አትስከሩ ለእናንተ እግዚአብሔር ፍቃድ በመንፈስ ቅዱስ ምን እንዳርጉ እንድትሞሉ ያ እግዚአብሔር ፍቃድ ላይ ነው የእግዚአብሔር ፍቃድ ላይ አይምሯችን ከነቃ ሁሉ ጊዜ በየሰዓቱ ምንድነው በሁሉ ነገር ላይ ውጤታማ ነን ፍሬያማ ነን ሊጠቅመን በሚችል እንቅስቃሴ ውስጥ ነን ማለት ነው ግን ሁሌ እግዚአብሔር ያሰበውን ነገር ሰዎች የማያስቡ በዚህ ነፃነት ውስጥ ወክ ማያረጉ ሰዎች ግን ሁሌ ግዚያቸው ለነሱ ጥቅም አይሰራም ብዙ አመት በክርስትና ሊመለሱ ይችላሉ ግን በየሰዓቱ የሚኖሩት ለተማረኩለት አይምሮ ነው ማለት ስለዚህ እውነተኛው ነገር ልንገራችሁ ያንን ነገር ሰው አይደለም ማሸነፍ ያለበት ራስ ምን ማድረግ አለበት ማሸነፍ አለበት ችግሩን ካወቀው በቃ ማይጠቅም ከሆነ በቃ አይጠቅም ሚጠቅም አይደለም ማለት ስለዚህ በደንብ ዲል አድርገው ማለት የተሰወረ ነገር የለም ስንፈን አስተላልብን ነው ሁሌ ማለት ችግራችን ለማሸነፍ ምንድነው ማለት ራሳችን ላይ እውነትን ፊል ስላደረግን ጠንካራ አይደለም ማለት ስለዚህ እውነትን ታውቃላችሁ እውነትን ማርነት ያወጣችሁ ስለዚህ የመጀመሪያ እውነት ዛሬ በዚህ ሳምንት ራሳችሁ ላይ ኮንፌሽን እንድታደርጉ እንፈልጋለን ሮሜ ምዕራፍ 6 ከ1 እስከ 7